አሁን ደህና ነኝ አለ። በፊት ልብር ሲንካካ ለመክፈት ፈራ ነበር። አሁን ግን አልፈራም ያለ። በር ቢንካካም ባይንካካ መከፍታለሁ። አይ ጥሩ ነው፣ በጣም ጥሩ ለውጥ ነው። ለእውነቱ ንገረኝ እስቲ ጌቸው፣ ለመዳን እድል ምን ያክል ነው? 100% ነዋ። ስታስቲክስ እንደሚያሳየው የአንተ አይነት በሽታ ከያዛቸው 10 ሰዎች መካከል 9 ይሞታሉ። እንግዲህ እስካሁን ያከምኳቸው 9 በሽተኞች ሞተዋል። አንተ ደግሞ 10ኛ ሆነ። 100% ትድናለህ። ለእኔ ግን የሕክምና ስህተት እንዳትሰራ እፈራለሁ ያለ። እንደውም ባለፈው ለእነ ጻድቃን ሲያሙ ሰምቻለሁ ያለ። ምን ብለው ነው የሚያሙኝ? ወሬኛ ወሬኛ በላቸው። ባለፈው ለግሬ ለአይምሮ በሽታ ነው ብለህ ስታክመው ቀይተህ፣ ለእሱ ግን የገደለው ባምቡሌ ነው ያለ። ትሽ፣ ይሄ የማይረባ ወሬ ነው። እኔ አንድም በሽተኛ የአይምሮ ህመም ነው ብዬ ካከምኩት የሚሞተው በአይምሮ ህመም ነው።